የሰባት ቤት አገው ፈረሰኞች ማህበርን በዩኔስኮ ለማስመዝገብ ከእንጅባራ ዩኒቨርሲቲ ጋር እየሰራ መሆኑን በፈለገ ህይወት አጠቃላይ ስፔሻላይዝድ ሆስፒታል የአገልግሎት አሰጣጥ አንጻራዊ መሻሻል ቢታይም አልፎ አልፎ የስራ ሰዓት መሸራረፍና ደንበኛን በተገቢ ሁኔታ አለማስተናገድ እንደሚስተዋል ደንበኞች ተናግረዋል። ሆስፒታሉ በበኩሉ ችግር ፈጣሪ ባለሙያዎችን ለይቶ እርምጃ በመውሰድ የሆስፒታሉን ገጽታ ለማስተካከል ይሰራል ብሏል። ዘጋቢያችን አዲሱ ዳዊት በሆስፒታሉ ተገኝቶ የአገልግሎት አሰጣጡን ተመልክቷል። ተከታትለን እንመለስ። የኔ የተጓተተ ነው ግዚያችን እንፈጀው እዚህ ነው። በዚህ ምክንያት እንደውም አንዳንድ የወደ ግል ጤና ጣቢያ ወይም ሆስፒታል እንሄዳለን። በባህር ዳር ከተማ ፈለገ ህይወት ሪፈራል ሆስፒታል ተገኝተናል። አሁን ሰዓታችን የሚለው ልክ 2 ሰዓት ተኩል ነው። በዚህ ሰዓት እዚህ ሆስፒታል የተገኘ ነው ምን ያህል የመንግስት የሥራ ሰዓት ተጠብቆ ሰራተኞች ስራቸውን በአግባቡ ያከናውናሉ የሚለውን ቅኝት ለማድረግ ነው። እንግዲህ አሁን ላይ በሆስፒታሉ የካርድ ክፍል ላይ ነው የተገኘ ነው ያለው። የሥራ ሰዓት አከባበር ምን ይመስላል፣ የአገልግሎት አሰጣጡስ እንዲሁ ምን መልክ አለው የሚለውን ደንበኞችን የምንጠይቅ ይሆናል ማለት ነው። በጣም የዘገየ ነው የተጓተተ ነው ግዚያችን እንፈጀው እዚህ ነው። በዚህ ምክንያት እንደውም አንዳንድ የወደ ግል ጤና ጣቢያ ወይም ሆስፒታል እንሄዳለን። የወረፋ መብዛትና መጨናነቆች ይኖራሉ። እዛ ምርመራ ክፍል አካባቢ ደግሞ ተሎ ያለ መግባት ዲንዳይት ነገሮች አሉ። ተመልካቾቻችን እንግዲህ እንደምንመለከተው የካርድ ክፍል በጣም በርካታ ደንበኞች ወይም ደግሞ አገልግሎት ፈላጊዎች ያሉበት ክፍል ነው። ነገር ግን ባለሙያዎች ትንሽ የቁጥር ማነስ አለ። በደንበኞች ልክ የባለሙያዎች ቁጥር የበዛ አይደለም። በዚህም ምክንያት መጨናነቁ እንደተፈጠረ መታዘብ ወይም ማስተዋል ይቻላል። እዚህ ላይ ደግሞ ደንበኞች ሐሳባቸውን የሚያሰፍሩበት መዝገብ አለ። እሱ ላይ አንዳንድ ሐሳቦችን የምናነብ ይሆናል ማለት ነው። እዚህ የምናየው ያስተያየት ምንድነው የሚለው ፈለገ ህይወት ሪፈራል ሆስፒታል መቼም መስተካከል የማይችልና ይሄን የዋህ ማህበረሰብ ለማሰቃየት አሳሪ የሆነ መመሪያ በማውጣት የሚያንገላታ ተቋም መሆኑን መታዘብ ይችላል የሚል ሐሳብ እዚህ ላይ ሰፍሯል ማለት ነው። ሌላም እንደዚህ ያለ ፈለገ ህይወት ሪፈራል ሆስፒታል በተመለከተ ደንበኛን ወይም ህሙማንን ከማገልገል ትንሽ ይቀራል፣ መስተካከል ያለበት ነገር አለ ይላል። ባለሙያ በእርግጥ አለ፣ ግን ከታች ያለው ነርስ ዝም ብሎ ነው የሰውን ህይወት የሚያጠፋ። ተቆጣጣሪና ኃላፊው ይህን ነገር በደንብ ማየት አለበት የሚል ሀሳብም ሰፍሯል ማለት ነው። ሌሎችም በርካታ ሀሳቦች አሉ። አሁን የምንገኘው በሆስፒታሉ የተለያዩ የምርመራ ክፍሎች ነው። እርስዎ እዚህ ለምርመራ መጥተው ነው? ምንድን ነው እዚህ ሆስፒታል ላይ የታዘቡት ነገር? የመሰልቸት አዝማሚያ በአገልግሎት ሰጪዎች ላይ ይታያል እና ያው ህዝቡ እንደ ፍላጎቱ አይሳካለትም፣ ብዙዎቹ ይንገላታሉ። እንደኛ የሚገቡበትና የሚወጡበት ሰዓት አይታወቅም። 3 ሰዓት ይገባሉ ይባላሉ፣ 3 ሰዓት አይገቡም። እንደገና እንደውም የሉም ተብሎ የሚሰናበትበትም ነገር አለ። ሁለተኛ ቀጠሮ ነው። ያው እስካሁን ደህና ነው። ጥሩ ነው። እኔ እስካየሁት ሁለተኛ ቀኔ ነው። በጣም ጥሩ ነው። ሁለተኛ ቀጠሯችን ነው። 3ኛ ቀጠሮ አሁን ደግሞ ለሰኞ የሚሰራ ተባል ነው። ሰውዬው ደግሞ ምግብ በልቶ አያውቅም። ህይወት ማስጊዜ ነው ያለው፣ ወር ሆኗል። ስለዚህ ምንም በስነ ስርዓት እንኳን የሚያስተናግደን የለም። አንዳንድ መልካም ሰዎች ቢኖርም የሚያመናጭቁ ብዙ አሉ። ተመልካቾቻችን እንግዲህ እንደተከታተል ነው በዚህ የምርመራ ክፍል ላይ የተለያዩ ክፍሎች ላይ ዞር ዞር ብለን ለመቃኘት ደንበኞችም ለማናገር ሞክረናል። እንግዲህ ከደንበኞች የሚነሱ 2 ሀሳቦች አሉ። አንዳንዶቹ በጣም ጥሩ ነው፣ በዚሁ ቢቀጥል ተጠናክሮ ቢቀጥል የሚል ሀሳብ አነስተዋል። አንዳንዶቹ ደግሞ አመላለስ ነገ ዛሬ ማለት መስተንግዶ ላይ ማመናጨቅ እንዳለም ገልጸውልናል ማለት ነው። እኛም በቅኝታችን እዚህ የምርመራ ክፍል ላይ እንግዲህ እንደምትመለከቱት በጣም በርካታ ባለጉዳይ ወይም ደግሞ ህሙማን ናቸው ያሉት። የባለሙያዎችን ተገቢ አገልግሎት መስጠት እየጠበቁ ነው እዚህ የሚገኙት ማለት ነው። ስለዚህ የዚህን ደንበኛ ወይም ደግሞ አገልግሎት ፈላጊውን የሚመጥን የሰው ኃይል መድቦ ስራውን በአግባቡ መከወን ያስፈልጋል። እዚህ የምንመለከታቸው አገልግሎት ፈላጊዎች ጊዜያቸውን ገንዘባቸውንና ጉልበታቸውን በከንቱ ማባከን አለባቸው ብለን አናስብም። አጠቃላይ ግን ስላለው ሁኔታ የሆስፒታሉ ተወካይና በአጠቃላይ የማህፀን ስፔሻሊስት የሆኑት ዶክተር ሙሉ አለም አሰፋ ጋር አንዳንድ ሀሳብ የምንቀያየር ይሆናል ማለት ነው። የስራ ሰዓት አከባበር ላይ በተለይ ጠዋት ላይም አንዳንድ ቢሮዎች ሳይከፈቱ አይተናልና ምንድን ነው አጠቃላይ የስራ ሰዓት አከባበርን በተመለከተ ሆስፒታሉ ማስተካከል ያለበት ነገር? ኬዝ ማናጀር ምንለዋለን። ኬዝ ማናጀር የክፍሉ ተወካይ ነው። የሰው ኃይል ስምሪት ያሰማራል። በመደበበት ቦታ ካልተገኘ ከበሽተኞችም
ከመካከለኛ ጤና ባለሙያዎች ወይም ነርሶችም በመውሰድ ይሄን ነገር ለማስተካከል እያሰብነ ነው። መስተንግዶ ላይ አንዳንዴ ማመናጨቅ አለ፣ በአግባቡ አለማስተናገድ አለ። በአንዳንድ ባለሙያዎች ዘንድ የሚባልም ሀሳብ ተነስቷል። በጥቂት በተወሰኑ በጣት በሚቆጠሩ ሰዎች የተነሳ ሆስፒታሉ ስሙ ተቋሙ ስሙ ሲጎድፍ ዝም ብለን አናይም፣ ማስተካከያ እናደርጋለን። በሰጀሽን ቦክስ ወይም ሀሳብ መስጫ ሳጥን ያስገቡልን የጤና ባለሙያን ስፔስ የማን እንደሆነ በተለይ እዛ ላይ ማስተካከያ እንወስዳለን።